የአሸናፊ አሸናፊ ያው ሚያዝያ 5 ፍጻሜውን ያገኛል አራተኛው ማለት ነው ከዚህ በፊት 3 የአሸናፊ አሸናፊ ያካሄደናል የዘንድሮ በጣም ለየት ባለ መልኩ በልዩ ዝግጅት ተዘጋጅተን ለሚያዝያ 5ቱ የፍጻሜውን ቀን እየተበቀን ያለነው ያው አራት የፍጻሜ ተወዳዳሪዎች አሉን ከዚህ በፊት ከነበሩት ከ3ቱ የአሸናፊ አሸናፊ የሚለየው በዚህ በአራተኛው የአሸናፊ አሸናፊ የተወዳዳሪዎቹን ብዛትና ቁጥር ጨምረን ነበር የመጣነው እሱም ብቻ አይደለም የውድድር ሳምንታትንም ጨምረን ነበር በፊት 15 ሳምንታት ነበር የሚካሄዱት አሁን ግን ወደ 13 አሳድገናል ምክንያቱም አራተኛው አሸናፊዎች አሸናፊ ላይ የሚወዳደሩ ሰዎችንም ቁጥር መጠን ጨምረን ነበርና ወደ 4 የሚሆኑ ተወዳዳሪዎችን በልዩ ሁኔታ የተካተቱበት ነበርና የምታስተውሻቸው ከሆነ እነ ራሂል ተሪሳ እነ ቤተልሔም ሰለሞን የነበሩበት ነውና ሌሎችም ሁለት ተወዳዳሪዎችን ጨምረናል አንድ ልዩ የሚያደርገውና ሳምንቱም እንዲጨምር የሆነበት ምክንያት ይሄ ነው የፋናል አምሮት ዝግጅት እንግዲህ አንድ ሳምንት ይቀርናል እስካሁን ባለን ሂደት ከቴክኖሎጂ አንጻር የሚያስፈልጉ የቴክኖሎጂ ግብአቶችን የተለያዩ መሳሪያዎች አሉ መሳሪያዎችን ከውስጥም ከውጭም ከተባባሪ አካላትም አቀናይተን ነው የምንሰራው ምክንያቱም በጣም በርካታ ሲስተሞች በርካታ መሳሪያዎች ናቸው የሚፈለጉት ስለዚህ እነሱን የመለየት ስራ ሙሉ በሙሉ አጠናቀናል የሚሰራውንም አካል ምን ምን ይሰራል የሚለውን ባለሙያዎቻችንን ኢንጂነሮቻችንን አሳይመንት ሰጥተናል ስራ ተከፋፍለናል ለአራተኛው አሸናፊዎች አሸናፊ ብራንዲንግ እና ማህበረሰብ አገልግሎት በጣም በጥሩ ሁኔታ ነው እየተዘጋጀ ያለውና ያው እንደሚታወቀው ፋና ማህበረሰቡን ትኩረት ያደረገ ስራዎችን ነው የሚሰራው መዝናኛ ላይ ቢሆንም ማለት ነውና እኛም እየተዘጋጀን ያለነው ኦዲየንሶቻችንን የሚያስደስት ነገር ፋና ላምሮትን የሚመጥን ነገር በጥሩ ሁኔታ እየተዘጋጀን ያለንበት ሁኔታ ነው ያለው ውድድሩም በጣም ጠንካራ ነበር እስከ 9ኛው ሳምንት ድረስ በሁለት ቡድን ተከፍለው ነበር ውድድራቸውን ሲያደርጉ የነበሩት ባለፉት 3 ያሸናፊዎች አሸናፊ ይሄ ልምድ አልነበረምና በሁለት ቡድን ተከፍለው ውድድራቸውን በተናጠል ሲያደርጉ ከቆዩ በኋላ በ9ኛው ሳምንት ላይ ተገናኝተው ውድድራቸውን ያደረጉበትን ክስተት ታስታውሽ እንደሆነ በጣም ውጥረት የበዛበት ነበር ከ8ቱ አንዱን ተወዳዳሪ ለማሰናበትና ጠንካራ ተፎካካሪዎች ናቸው አንደኛ ከምድባቸው ወይንም ከምራፋቸው አንደኛ ወጥተው ከዛ ደግሞ በልዩ ሁኔታም የተጠሩት ልጆችም ቢሆኑ አምስተኛ ደረጃን ይዘው ያጠናቀቁ ናቸውና እነዚህ ልጆች ጥሩ ፕሮፋይል ያላቸው ስለነበሩ በዚህ በአራተኛው አሸናፊዎች አሸናፊው ሲገቡ አንዳንዶቹ ለፍጻሜ ይደርሳሉ ብለሽ ያሰብሻቸው ገና በአንደኛና በሁለተኛ ሳምንት የተሰናበቱ አሉ። አይ ይሄ ሰውዬማ ብዙም አይጓዝም ብለሽ የጠበቅሽው ሰው ደግሞ እስከ 11ኛ 12ኛ ሳምንት ድረስ የመጡ ልጆች ነበሩና ውድድሩ ራሱ የሚገመት የሚጠበቅ አልነበረምና በጣም ልዩ የሆኑ አጋጣሚዎችን ያስተናገድንባቸው ናቸው። አንዳንዶቹ የማይጠበቁት ሰናባቾች ነበሩ። ለምሳሌና ጸደ ማርያምን ታስተውሻለሽ። እስከ ፍጻሜ የሚጠበቁ ልጆች ነበሩ ነበረከትን። እነዚህን ስታነሺ ለፍጻሜው የሚታሰቡ ምናልባትም የፍጻሜውን ደረጃ ይዛሉ ተብለው የሚጠበቁ ልጆች ያጣንበት ነው። ላምሮት ሁልጊዜም ቢሆን የእለት ፐርፎርማንስን መሰረት አድርጎ ነው ውድድሩ የሚካሄደውና በለቱ የነበረው ፐርፎርማንስ ደግሞ ይሄንን ውጤት ሊወስን ይችላል። ያልተጠበቁ አላፊዎች ደግሞ ወደ ፋይናሉ እንዲመጡ ይሄንን ታሪክ አሁን ያለውን ታሪክ እንድና ያድርጎናል። እናት ለምን ትሞት ትኖራ ጎንብሳ የምታሳድግና በችጋር ተጠብሳ ከሌላው ጊዜ በጣም ነው ለየት አድርገን እየተዘጋጀን ያለነው ምክንያቱም ተመልካቾቻችንም ከሌላው ጊዜ በየጊዜው እየጨመሩ ናቸው የመጡትና ተሳታፊዎቹም ልክ እንደዚህ የህዝብ ዳኝነት የሚታይበት ነውና አንድ ከአንደኛ ከሁለተኛ ከሶስተኛ ዙር አራተኛ ዙርን ከእያንዳንዱ ዙር ላይ የተማርነውን ትምህርት ወስደን በጣም የተሻለ ስራ ለመስራት ከአንድ ወር በፊት ነው ዝግጅት የጀመርነው እና ኦልሞስት አሁንኛ አጠናቀን ጨርሰናልና በጣም በቃ ተመልካቾችን የሚመጥን በጣም ደስ የሚል ስራዎችን ነው እየሰራን ያለነው። እንዳለ ዝርዝሩን ብናግርሽ እንግዲህ ዛንቀም እናገር። ፋናል አምሮት ሲጀመር አሁን አራተኛ ዙር ላይ ደርሰናል። እስካሁን ድረስ የተለያዩ ቦታዎች 3 ዙሮች ሰርተናል። ከ3 ዙሮች በርካታ ልምዶችን ወስደናል። እነዛን ልምዶቻችንን ቀምረን በዚህ አመት ደግሞ የተሻለ ስራ ለመስራት በ2017
በሁሉም ረገድ በሁሉም ሲስተሞች የቅርመ ዝግጅት ስራዎችን አድርገናል። ምክንያቱም የቀጥታ ስርጭት ስራ እንደምታቂው በርካታ የሰው ኃይል ያንቀሳቀሳል፣ በርካታ መሳሪያዎችን ያንቀሳቀሳል፣ በርካታ አብረውን የሚሰሩ ድርጅቶችንም ያንቀሳቀሳልና እነዚህ ሁሉ ሲዋሃዱ መጀመሪያ አካባቢ ላይ በጣም በርካታ ችግሮች ነበሩ። ከነዛ ችግሮች ከስተቶቻችን እየተማር በየጊዜው ያሻሻልናቸው መተናል። አሁን ደግሞ የበለጠ ያሉትን ችግሮች ሙሉ በሙሉ አናላይዝ አድርገን ችግር አልባ ስርጭት እንዲኖር የተሻለ ስራ ለመስራት በደንብ ከሌሎቹ ከሶስቱ ምዕራፎች በተሻለ ሁኔታ ዝግጅት ላይ ቆይተናል። ዝግጅታችንን ጨርሰናል። ስለዚህ ከስከዛሬው አንድ ደረጃ ቢያንስ አንድ ደረጃ ከፍ ብሎ አየር ላይ እንዲውል እየሰራን ያለ ነው። ይሄ ደግሞ ይሳካል በእርግጠኝነት። በይዘት ደረጃ ሁሌ የምናስባቸው በለቱ ላይ የሚቀርቡ ሀሳቦችን እኛ ልንጨነቅ እንችላለን። ይህም ማለት ለምሳሌ የተወዳዳሪዎቹን ጉዳይ፣ ልምምዳቸውን፣ የሙዚቃ ዝግጅታቸው ላይ ትኩረት አድርገን እንሰራለን። በለቱ የክብር እንግዳ ይኖረናል፣ ተጋባዥ ዳኛም ይኖረናል። እነዚህ ላይ በጥንቃቄ መረጣውን ልናደርግ እንችላለን። የእኛ ጥረት ከተወዳዳሪዎቹ ጋር የምናደርገው የይዘት ዝግጅት ግን ብቻውን የሚያመጣው ነገር ወይንም ለውጥ የለም። ዋናው ነገር የሁሉም ክፍሎች ርብርብ፣ የሁሉም ክፍሎች ስራ አንድ ላይ በጋራ መጥቶ ፋና ያው የኮሌክቲቭ ሊደርሺፕ ኮሌክቲቭ ይሄ የጋራ ሆኖ የመስራት ልምድ ስላለን እሱ ውጤት ነው አየር ላይ የምትመለከቱ። ከኤስኤምኤሷ ጀምሮ እያንዳንዷን ነገር የግራፊክስ ስራዎቻችንን ብታይ ለምሳሌ ራሱን በቻሉ ክፍሎች ነው የሚሰሩት። እነዚህ ሁሉ አንድ ላይ ተዳምረው የምታዩን አይነት ውጤት ይመጣል እንጂ ይዘት ላይ ብቻ ስለታሰበ በራሱ ውበት ይኖረዋል ወይም ተጠባቂ ይሆናል ማለት አይደለም። ሁሉም ክፍሎች እንዲህ ሲረባረቡበት አሁን የምናየውን አይነት ውጤት፣ አሁን የምናየውን አይነት ስኬት፣ አሁን የምናየውን አይነት ዝግጅት በተለይ ደግሞ ሚያዝያ አምስት ላይ እንዴት ተዘጋጅተዋል የሚለው ያን ቀን ምስክር የሆነ ስራ ሰርተን እናሳያለን ብዬ ተስፋ አድርጋለሁ። ምክንያቱ ተናቦ መስራት፣ ምክንያቱ ቀድሞ መዘጋጀት፣ ምክንያቱ ሁሉም ስራውን የራሴ ነው ብሎ የሚሰራውን ስራ ቀድሞ ማወቅ ነው። ሌላ ምንም ሚስጥር የለውም። እኛ ጋር እንደምታውቂው ቴክኖሎጂ ላይ ብንሄድ በርካታ ቅድም እንደገለጽኩት በርካታ ሲስተሞችን በርካታ ባለሙያዎችን እናንቀሳቅሳለን። እያንዳንዱ ባለሙያ የኔን የራሴ ነው ብሎ ነው የሚሰራው። የሚሰራውን ስራ ቀድሞ ያውቃል። ችግር ቢገጥመው እንኳ ከስርጭቱ በፊት በደንብ ሪሄርስ ስለሚደረግ ምን ማድረግ እንዳለበት ጠንቅቆ አውቆ ነው የሚገባው። ስለዚህ እያንዳንዱ ሰራተኛ በደንብ ተናቦ ሲስተሙን አውቆ ችግር እንኳ ቢያጋጥም ሲምለስ በሆነ ወይም ሳይታወቅ አየር ላይ ችግሩ መፈጠሩ ሳይታወቅ ለመስራት የሚያስችል ቁመና ይዞ ልምምድ አድርጎ ነው የሚገባውና ምክንያቱ የሰራተኛው ዝግጁነት ቀድሞ መናበብ መዋሃድ ብቻና ብቻ ነው። ጋዜጠኛውም ጋር ስንመጣ ቴክኖሎጂ ይዘጋጃል። ኮንተንት ላይ ያለው የይዘት ሰው ደግሞ ጋዜጠኛው ቀድሞ እንደዚሁ በደንብ ይዘጋጅና መጨረሻ ላይ ብሎ ሪሃርስ ይደረጋል። ዘን ይናበባል። የተናበበ ስራ ይሰራል እንጂ የፋና ላምሮትን ስታዩ ቢያንስ አራት ሰዓት በየሳምንቱ አራት ሰዓት ቀጥታ ስርጭት ነው። ቀጥታ ስርጭት በባህሪው በጣም አስቸጋሪ ነው። ከኛ ውጪ ባንዶቹ አሉ፣ ዳኞቹ አሉ፣ የላይት ባለሙያ አለ። ከሜካፕ ጀምረሽ በጣም ብዙ ኃይል ነው ሙቭ የሚያደርገውና ይሄ ሚስጥሩ ተናቦና ስራውን አውቆ የሚሰራ ባለሙያ ሰራተኛ ስላለን ይህን ስለሚያደርግ እስካሁን ድረስ ምንም ችግር ሳያጋጥመን ልንመጣ ችለናልና አሁንም በዚሁ ሞቲቭ ነው የምንቀጥለው። ላምሮት የአንድ ሰው ብቻ አይደለም። በነገራችን ላይ ፋና ላምሮት ላይ በጣም ብዙ የፋና ብሮድካስቲንግ ሰራተኞች የሚሳተፉበት ፕሮግራም ነው እና ይዘት ክፍል ላይ ቢታይ በጣም ብዙ ጋዜጠኞች የሚሳተፉበት፣ ቴክኖሎጂ ላይ ቢታይ የተለያዩ ኢንጂነሮች፣ ካሜራማኖች፣ ዳይሬክተሮች የሚሳተፉበት እንዲሁም ደግሞ ማርኬቲንግ ላይ ራሱ በአቅም ደረጃ አንሶን የምናቀርበው ነገር እንዳይኖር እነሱም ደግሞ የሚሳተፉበት፣ ብራንዲንግም ደግሞ በየጊዜው እይታው ጥሩ እንዲሆን ጥሩ መልክ እንዲኖረው በየጊዜው የሚሰራ ስራ ነው እና የተለያዩ ሰዎች ተሳትፈውበት የሚሰራ ስራ ስለሆነ የብዙ ሰው ኃይል የብዙ ሰው ሪሶርስ አንድ ላይ ሆኖ የሚሰራ ስለሆነ በጣም ከሌላው ለየት እንዲል አድርጎታል። ሌላው ደግሞ ደስ የሚለው ዳኝነት ላይ በተለያየ ሙያ ውስጥ ያሉ ዳኞች አሉና በሙዚቃው ዘርፍ ማለት ነው። ከዛ እንዲሁም ደግሞ ማህበረሰቡ ምን ይመለከታል ምን ያያል፣ ከዛ እነሱም ደግሞ የራሳቸውን ድምፅ የሚሰጡበት ነው እና ስለዚህ አሳታፊ ነው። ሁሉም ሰው የሚሳተፍበት የተለያዩ ሪሶርሶችን የምንጠቀምበት ስለሆነ ከሌሎቹ ፕሮግራሞች ለየት ያደረገ ውብ እንዲሆን አድርጎታል። ያዘኝና መውደድና መውደድና
እኛ ብቻችን አይደለም እንሰራው ከኢትዮ ቴሌኮም ጋር ኢትዮ ቴሌኮም ባይ ዘ ወይ ግንባር ቀደም የኛ ተባባሪ ከኛ ጋር የሚሰሩ ሁሉ ግዜ ልክ እንደኛው አዘባክ ባክ ኢንዲ ላይ ባለሙያዎችን መድበው ያንዳንዱ ሲስተም ሞኒተር ያደረጉ የሚሰሩ ናቸውና በዚህ አጋጣሚ ቀድሜ ማመስገን ፈልጋለሁ ኢትዮ ቴሌኮምን ለፋና ላምሮት ብቻ ሳይሆን ከስቱዲዮዎች የምናረጋቸውን ቀጣ ስርጭቶች በልዩ ሁኔታ ነው የሚያግዙንና እጅግ በጣም ማመስገን ወዳለሁ እንደ ተቋምም እንደ ግለሰብም ስለዚህ ምንድናረግ ነው ከኢትዮ ቴሌኮም ሐላፊዎች ጋር ሳምንት ለት ሐሙስ ለት ማለት ይችላል አንድ ላይ ሆነን እንዴት ማኔጅ እናርገው ምን ችግር ሊገጥመን ይችላል ችግር እንዳይመጣስ በምን እንከላከላለን የሚመጣው ዳታ ሂውጅ ሊሆን ስለሚችል ያለ ችግር እንዴት የጋራ አርገን እንሰራለን የሚለውን ተዋይተን የተለያዩ ሲስተሞችን ግዛው ይሁን መፍቴዎችንም ሰጥተን የጋራ ዝግጅት አድርገናልና SMS ላይ በተመሳሳይ መልኩ ከፍተኛ ዝግጅት ነው ያለው በደንብ አድርገን ተዘጋጅተናል በጣም ተመልካቾች ጥሩ አድርገው እንዲጠብቁን እንላለንና ፋናን የሚመጥን ተመልካቾችን የሚመጥን ላምሮትን የሚመጥን ተወዳዳሪዎችን በጣም ብዙ የደከሙበት ነው ባንዶችም እነሱን ለማገዝ በጣም ብዙ የደከሙበት ነው ዲዛይነሮችም እነሱን ለማሳመር የሚካፕ አርቲስቶችን መግለጽ ይችላልና የተለያዩ ባለሙያዎች የተሳተፉበት ነውና ያንን የሚመጥን ጥሩ የሆነ መድረክ ሰርተን ተዘጋጅተናልና ያው ተመልካቾቻችን እንዲሁም የዛን ጊዜ በሬዲዮም የሚተላለፍበት ሁኔታ ነውና አድማጮችም በጉጉት እንዲጠብቁ እንጋብዛለን ተፈጥሮ ለካሴን አሃን እንደምንችሮሻ ላለፈው አንድ አመት ከአንድ ወር አካባቢ ተወዳዳሪዎቻችን በተለያየ ዙር ሲወዳደሩ ፋና ላምሮትን ሲያደምቁ ቆይተዋል አሁን ደግሞ የመጨረሻው ውድድር ነውና አራት ፈርጦች ቀርተዋል እነዚህ ፈርጦች የሚቀጥለው ሳምንት ቅዳሜ ላይ ወይም ያዚያ 5 ላይ በፋና ላምሮት ደምቀው ተውበው አበበው ይታያሉ ስለዚህ ተመልካቾቻችን ከመቼውም በላይ የበለጠ እንዲጠብቁን ልጆቹን ደግሞ በኤስኤምኤስ የመረጡት የኔን ምርጫ ነው የሚሉትን ከአራቱ አንዱ ወይም አራቱንም ሊሆን ይችላል እንዲያግዟቸው እንዲመርጧቸው ተባባሪ አካላት ደግሞ ስፖንሰሮቻችን አብረውን የሚሰሩ ፓርትነሮቻችን ከወዲሁ ቦታው ሳይሞላባቸው ቀድመው አንድ ሳምንት ስላላቸው ራሳቸው እንዲያስተዋውቁ ምንድነው ሀብቶቻቸው እንዲያስተዋውቁ የማስተዋቂያ ድርጅቶችም ከወዲሁ እንዲመጡ መጋበዝ ፈልጋለሁ እንግዲህ ለዛ ቀን በሰላም ያድርሰን እኛ ከፍተኛ ዝግጅት አድርገናል አመሰግናለሁ ፋና ከሌላው ጊዜ በተለየ በጣም ያዘጋጀንበት አዳራሽ ላይ በዛ ያሉ ተመልካቾች ናቸው የሚኖሩት እዛ ላይ ተሳተፋሉ እንዲሁም ነው በየቤታቸው የሚመለከቱ ደግሞ በቴሌቪዥንም በዲጂታል ሚዲያም የሚከታተሉ ተመልካቾች ይኖሩናል እንዲሁም ደግሞ በሬዲዮ አድማጮች ይኖሩናልና እነሱም ይከታተላሉና ተሳታፊ እንዲሆኑ እንጋብዛቸዋለን ምክንያቱም አሳታፊ ነው ፋና ላምሮት ሰራተኞችም እዛ በስራ እንሳተፋለን ደግሞ ኦዲየንስ ተመልካቾች አድማጮች ደግሞ ኤስኤምኤስ ላይ በመሳተፍ በ8222 ላይ ኤስኤምኤሳችሁን በመላክ ተሳታፊ እንድትሆኑ እንጋብዛለን ሚያዝያ 5 እንግዲህ የክብር ዳኛችንም የክብር እንግዳችንም የሚሆኑት ሰዎች በጣም በኢትዮጵያ ሙዚቃ ውስጥ ትልቅ አሻራ ነው የኖሩ ሰዎች ናቸው ተመልካቾች እነዚህን ሰዎች ሲጋብዙ ሲዳኙ በለቱ በዛ መድረክ ላይ ተገኝተው ስሜታቸውንም ሲያካፍሉ አንዱ የላምሮት ልዩ ቀለም ሆኖ የሚኖረው ወይንም የሚሚውለው ያንቀን እሱ ይሆናል ከዛ ውጪ ደግሞ ፋና በራሱ ሁልጊዜም በአሸናፊዎች አሸናፊ ላይ ልዩ የሆነ የወጥ የሆነ የዜማና ግጥም ስራን አሰርቶ በለቱ ላይ ያቀርባል አይደል ተወዳዳሪዎቹ ሁልጊዜ በራሳቸው በመረጡት ሙዚቃን የሚወዳደሩት ከዛ ባለፈ ግን ፍጻሜውን አንድ ልዩ የሚያደርገው ነገር ወጥ በሆነ ግጥምና ዜማ መወዳደር መቻላቸው ነው ያንን ወጥ ግጥምና ዜማ በደንብ አርጎ ለተጫወተ በደንብ ፐርፎርም ላደረገ ሰው ግጥሙንና ዜማውን የሰራው ሰው እገሌ ነው ብሎ ሲጠቁም ያንን ይወስዳል ማለት ነው እንግዲህ ያንን ግጥምና ዜማ የሚወስደው አንደኛ የሚወጣው ሰው ሊሆን ይችላል አራተኛ የሚወጣው ሊሆን ይችላል ተገማች አይደለም አንድ ላምሮት ልዩ የሚያደርገው ነገር የዚህ የአዲሱ ግጥምና ዜማ ባለቤት ማን ነው የሚለው ራሱ መልስ እናገኝበት ነው የሚሆነው ማለት ነው ከዛ ውጭ ተወዳዳሪዎች ልዩ የሆኑ ለፍጻሜው በጣም ያነጋግራሉ ችሎታዬን ያሳይልኛል ብለው ያሰቡበትን ዘፈኖች መርጠዋል
ዝግጅታቸውንም ወደ 15 ቀን ያህል እየተዘጋጁ ነው ያሉትና በእለቱ ተጠባቂ ሆኖ ፐርፎርማንሳቸውን አቅማቸውን የሚያሳዩበት ስለሆነ አንዱና ሌላው ታሪክ ምናልባት ይደገማል ላይደገም የሚለው ነገር ራሱን ችሎ እንዳለ ሆኖ የፋናል አምሮትን ተመለሰን ስናይ እስካሁን ሁለቱ አሸናፊዎች ሴቶች ናቸው አይደል? መቅደስ ግርማና ያለሞርቅ ጀምበሩ አንድ ወንድ ነው እስካሁን አመር ማንጁስ ብቻ ነው የገባው። በዚህኛው አራተኛዎች አሸናፊዎችም እንግዲህ ሴት ተወዳዳሪ ታሸንፍ ይሆን ወይስ ከሶስት ወንዶች ውስጥ አንድ ሰው ባለ ታሪክ ይሆን የሚለውም ራሱ ሌላው የሚጠበቅ የፍጻሜ ውድድር ይሆናል ማለት ነው። ሌሎችም እንግዲህ ልዩ የሆኑ ዝግጅቶችን ይዘን እንጠብቃቸዋለን። በፍጻሜው ተመልካቾቻችን ሚያዝያ 5 ላይ ከ5 ሰዓት ተኩል ጀምሮ ከፋና ላምሮት ጋር ጊዜያቸውን እንዲያሳልፉ ኮዲዮን ጋብዛለን። መከዝተታች ንመካከር ተይውለታች ተይቴ ለፍቅራች ተይቴ ለፍቅራችን